ሰላም እንዲናችሁ ይሄ የፓይተን ቱቶሪያላችን የመጨረሻው ቪዲዮ ነው actually object function እና inheritance የተለያየ ላረግ ነበር ግን በጣም ሴም ቶፒክ ስለሆኑ አንድ ላይ አድርጌያለሁ ዲዩም በጣም ይቅርታ ጠይቃለሁ በጣም አብሰንት ነበርኩኝ ዩቲዩብ ላይ ትምህርት ቤት ላይ ፋይናል ኤግዛም እና ትምህርት ቤት ውድድር anniversary ነበርና ለሱ ፕሮጀክት ስምሰራ ትንሽ ሰዓት አድርጌያለሁ እሱንም ይቅርታ አላችኋለሁ እና ይሄው በአዲስ ቪዲዮ በመጨረሻው የፓይተን ቱቶሪያል መጥቻለሁ እንዲሁም ይሄንን ቪዲዮ ከጨረስኩኝ በኋላ ሁሉንም አንድ ላይ አድርጌ 1-2 ሰዓት 3 ሰዓት ሊደርስ ይችላል እሱንን እለቀዋለሁ ዛሬ ስለዚህ ወደ ቪዲዮ እንግባ ኮድ ከማድረጋችን በፊት ትንሽ ብሪፍ ማስተዋወቂያ ልስጣችሁ ስለዚህ ኦብጀክት ፈንክሽን ማለት አንድ ክላስ አለ ለምሳሌ ተማሪ ክላስ አለ እንበልና ያ ተማሪ 7 ነው የሚማረው ስሙ ዳግም ነው አቨሬጁ 98 ነው ያመጣው እንበል ስለዚህ እንደዛ ስንል ፈንክሽን ይሰጣል ያ ፈንክሽን ለምሳሌ አልፏል ወይ አላለፈም የሚለውን ቼክ የሚያደርግ ፈንክሽን ኦብጀክት ፈንክሽን ማለት ክላስ ውስጥ አንድ ነገር ሪተርን የሚያደርግ ፈንክሽን ነው ስለዚህ እሱ ኦብጀክት ፈንክሽን ነው ኢንሄሪታንስ ደግሞ አንድ ክላስ የሌላን ክላስ object functions inherit ያደርግ ነው ማለት ነው ስለዚህ በዛሬ ኤግዛምፕል ምንቀራችሁ የሼፍ ነው ስለዚህ የኢትዮጵያን ሼፍ እና የአሜሪካን ሼፍ አለ እንበል ያ የአሜሪካን ሼፍ በርገር መስራት ይችላል ፒዛ መስራት ይችላል ቺክን መስራት ይችላል ያ የኢትዮጵያን ሼፍ ደግሞ በተጨማሪ ምስርና ሽሮ መስራት ይችላል አሁን ችግሩ ምንድነው የአሜሪካን ሼፍ ፋንክሽኖች ጻፍን የአማርኛውን ሼፍ ያ ኤክስትራ መስራት የሚችለው ምንድነው ኢንሄሪት ስናደርግ ያንንን ሁሉ ፈንክሽን አሜሪካን ላይ ያለው የኢትዮጵያን ላይ ኮፒ ፔስት ማድረግ የለብንም አንዲ ያንን አሜሪካን ሼፍ ኢንሄሪት ስናደርግ ፈንክሽኑ እንኳን ያ የቺክን መስራት ፈንክሽን ኢትዮጵያስ ባይኖርም እንኳን የአሜሪካን ሼፍ ኢንሄሪት ስላደረገ እሱንን መስራት ይችላል ስለዚህ አሁን መጀመሪያ ስለ ኦብጀክት ፈንክሽን እስቲ ብሪፍሊ ኮድ እናርግ እንጀምር እንደምታያችሁ VS ኮድ ከፍቼ inheritance እና object የሚል ፎልደሮች ሰርች አለ በVS ኮድ ላይ ከኦብጀክት እንጀምር ስለዚህ student.py አለ እና ኦርጋናይዝ ለመሆን ክላሱን ለብቻና ሜን ፋይሉን ለብቻ እናርግ ስለዚህ የስቱደንት ክላሱ ክላስ students ተማሪዎች እንልና define _init_ self እንላለን ስለዚህ እንዲሁም እዚህ ጋር average አለ ክላስ አለ ምን CLS እንበለው ክላስ አለ 7A 7B የት እንዳለ እና name ስለዚህ አሁን እዚህ ጋር initialize እናርጋቸው self.average ይሆናል self.class ይሆናል አሁን ያኛውን ክላስ ማድረግ ያልቻልኩት ይሄኛውን ክላስ ብንለው ከዚህ ጋር ይወዛገባል ስለዚህ ይሄኛውን CLS እንበለው self.name ደግሞ name እንበለው ስለዚህ ሁሉም ነገር ኢኒሺያላይዝ ካደረግን በኋላ ምን እናደርጋለን define function እንሰራለን object function እንሰራለን pass or fail የሚለው pass or fail selfንን ይወስዳል ዛውላ averageንም ይወስዳል ምንድነው የሚያረጋው self.average አላ self ቆይኛው አያስፈልግም self ላይ already initialize አድርገው self.average ከ7 በላይ ከሆነ ማለፍ ይችላል ካልሆነ ግን ማለፍ አይችልም pass or fail ብሎ function ይሰራል ስለዚህ if self.average is greater than or equal to 70 return true pass or fail የሚለውን pass እንበለው return true እንላለን student pass እንበለው return true else return false ስለዚህ አቨሬጁን ስናስገባ አቨሬጁ ከ7 በላይ ከሆነ return true pass አድርጓል ካልሆነ ወይ 69 68 ከገባ false እንላለን አሁን ደግሞ ምን እናደርጋለን main.py ላይ ገብተን ኢምፖርት እናደርጋለን ራሳችን እንደሰራነው ፓኬጅ አድርገን from student.py student import students እና ከዛ በኋላ ምን እናደርጋለን ኢኒሺያላይዝ አንድ ኦብጀክት እንስራ ለምሳሌ student1 equals to students የሚወስደው ነገሮች አሉ እዚህ ጋር average አለ
ክላስ አለ ኔም አለ መጀመሪያ አቨሬጁን እናስገባ አቨሬጅ ያመጣው ስቱደንቷን 92 ነው ክላሱ የሚማረው 7A ነው እና ኔሙ ደግሞ ኔሙ ቅዱስ እንበለው ስለዚህ ይሄ ቅዱስ ነው አሁን ስቱደንት 2 እና 3 ነው ስቱደንትስ 98 average class 7A name ዳግም እንበለው ከዛስ የመጨረሻ ስቱደንት 3 ደግሞ ስቱደንትስ 69 68 7A 7B ዳርገኝውን ዲሌይ 7B በእምነት እንበለው ከዛ በኋላ አሁን ምን ማድረግ እንችላለን ስቱደንት 1 አላ ዶት ፓስ student pass የሚል ፋንክሽን መጥራት እንችላለን አሁን ይሄንን ራን ስናደርገው ምንም ፕሪንት አያደርግም አሁን ምክንያቱም እዚህ ጋር ገብተን ሪተርን የሚለውን ፕሪንት ማድረግ እንችላለን እዚህ ጋር እሺ አሁን ራን እናርገው እንደምታችሁ እዚህ ጋር true ብሎ አምጥቷል ያ ምክንያቱም student pass የሚለው ላይ ይሄንን average ሲወስድ ከ7 በላይ እንደሆነ ሲያውቅ በቃ true ብሎ እንትን ያደርጋል አሁን ስቱደንት 2 እና 3 እስቲ ፓስ ማረጋቸውና አለማረጋቸውን ቼክ እናርግ ስለዚህ እዚህ ጋር ስቱደንት 2 እንበለው እና ስቱደንት 3 እንበለው ራን ስናደርግ true false ዳግም የሚለው አልፏል ምክንያቱም ከ7 በላይ ነው ያመጣው በእምነት የሚለው ደግሞ አላለፈም ምክንያቱም ከ7 በታች ነው ያመጣው ስለዚህ አሁን ሲምፕል በጣም ሲምፕል ነገር ነው አሁን አድቫንስድ ፕሮጀክትስ ሰሩ እንደዚህ ኦብጀክት ፋንክሽን በመጠቀም ስቱደንት አንድ ኦብጀክትስ ተጠቅመን ፋንክሽን ራን ስናደርግ ሪተርን ያደርግልናል አሁን ይሄ እንደ ኤግዛምፕል ነው ከዚህ መማር እንችላለን ሁለተኛው ደግሞ ስለ ኢንሄሪታንስ ላይ እንግባ ኢንሄሪታንስ እንደነገርኳችሁ አንድ ፋንክሽን ማለት አንድ ክላስ የሌላን ክላስ ኦብጀክት ፋንክሽኖች ኢንሄሪት ወይ የሱን ሲወስድ ማለት ነው ስለዚህ ለዚህኛው ሁለት ፋይል እንስራ american chef.py እቺጋን ደብል ኤፍ ነው ያደረኩት .py እና ethiopian chef.py ከዛ በኋላ አሁን ደግሞ ሜኑን እንስራ ያ ሁሉንም እንጠራበት የኢትዮጵያን ከአሜሪካን ሼፍ እንጀምር ያ am chef እንበለው እንደፈለጋችሁት መሰየም ትችላላችሁ ሜን ፋንክሽን ላይ ሲጠሩት እንደዚህ ግን መሆን አለበት ኢኒሺያላይዝ የሚያደርገው ነገር አለ ኢኒሺያላይዝ actually ምንም አያረግም ምንም የሚወስደው ነገር የለም ዲፋይን ግን ፋንክሽኖች አሉት ምን ፋንክሽኖች አሉት ስለዚህ አሁን አሜሪካን ሼፍ ውስጥ እንግባና ክላስ am chef ብለን እንሰይመው የፈለጋችሁት መሰየም ትችላላችሁ አሁን ኢኒሺያላይዝ ምንም የሚያደርገው ቫሪያብል ስለሌለ ፋንክሽኖቹን ወደ ኦብጀክት ፋንክሽኖቹ እንግባ ዲፋይን አንደኛው የሚሰራው ዲሽ ቺክን አለ ሜክ ቺክን እንበለው ሰልፍን ዩሰድ ከዛ ብለ ያደርጋል ፕሪንት ሜኪንግ ሼፍ is making chicken እንበለው ሁለተኛው ደግሞ define make pie ስለዚህ self print chef is making pie ከዛ መጨረሻው define make burger እንበለው self print chef make burger እንበለው አሁን main.py ላይ ገብተን from american chef import am chef ሚኖን ክላስ ኢምፖርት እናደርግና chef 1 ስንለው am chef ብሎ ኢኒሺያላይዝ እናደርጋለን ምንም የወስደው ቫሪያብል የለም ከዛ chef 1 dot make burgers ብለን ራን ስናደርገው እዚህ ጋር እንደምታዩት chef is making burger chef is making burger ብሎ ፕሪንት ያደርግልናል አሁን ሌሎችንም ፋንክሽኖችን ስንጠራም እንደተባሉ ያደርጋል chef is making chicken አሁን ደግሞ የኢትዮጵያን ሼፍ እንስራ አሁን ስለዚህ የኢትዮጵያን ሼፍ ኢትዮ ሼፍ እንበለው አሁን ይሄም ምንም ቫሪያብል አርጊመንት አይወስድም ስለዚህ
ቀጥታ ወደ ኦብጀክት ፋንክሽኖቹ እንግባ ይሄ ደግሞ ምን ይሰራል the same thing as this copy እናርጎና እዚህ ጋር paste እናረጋለን ከዛ define እሱ additional የሚሰራው ነገር define make ሽሮ ልበለው self print chef is making ሽሮ ወጥ እንበለው ከዛ ሌላኛው ደግሞ additional የሚሰራው make ምስር ከዛ ምን ያደርጋል እንደቀደሙ print chef is making ምስር ወጥ እንበለው እዚህ ጋርም ኦ ይሁን አሁን ያኛውንም ኢምፖርት እናርገው ከዛ ኢትዮጵያን ሼፍ ኢምፖርት ኢትዮ ሼፍ ከዛ ሼፍ 2 ደግሞ ኢትዮ ሼፍ ነው ከዛ ሼፍ 2 ዶት እዚህ ጋር ሜክ ቺክን የሚለው አለ እሱንን ቼክ እናርገው መስራት አለ መስራቱን ሜኪንግ ቺክን ብሎ ፕሪንት ያደርግልናል ይሄኛውን ኮሜንት እናርገው ለአዲሽናል የሚሰራው ነው ሜክ ምስር chef is making ምስር ወጥ አሁን ይሰራል ግን ለምሳሌ ትልቅ ነገር የሰራችሁ ነው እንበልና ሁለት ክላስ አለ አንዱ ክላስ በጣም ብዙ ፋንክሽኖች አሉት ከዛ እሱንን ሌላ ደግሞ አዲሽናል የሚሰራ ነገር አለ እንበልና ያን ሁሉ ከምትጽፉ ወይ ኮፒ ፔስት ከምታደርጉ ኦርጋናይዝ ደግሞ ይሄ ሁሉ ፋንክሽን አለ ይሄ chicken pie እና burger እዚህ ላይ ኦሬዲ ተጽፏል ስለዚህ ምን ማድረግ ይቻላል ኢንሄሪት ማድረግ ይቻላል from american chef import am chef ከዛ ምን እናደርጋለን እኛን ሙሉ ዲሊት እናርገው ከዛ ብራኬት ከፍተን am chefን እናስገባ ምን ነው የሚያደርገው ይሄ ኢትዮ ሼፍ የሚሰራው ነገር አለ የam chef ነገር የአሜሪካን ሼፍ ነገሮች ደግሞ አውቶማቲካሊ እዚህ ጋር ይሆናሉ ኢንሄሪታንስ ደግሞ ይባላል አሁን ሜክ ምስር ስንለው እንደቀደሙ is making ምስር ይላል ግን አሁን ሜክ ቺክን እንበለው እዚህ ጋር እንደሚታያችሁ ሜክ ቺክን የለም ግን ኢንሄሪት አድርገናል እዚህ ላይ አለ ፕሪንት ብናደርገው ሼፍ is making chicken ይላል እዚህ ጋር እንደምታያችሁ የለም ያ ግን ኢንሄሪት ስላደረገን ብቻ ያ ፋንክሽን ኢንቪዚብል ሆኖ እዚህ ጋር ይኖራል ስለዚህ ትልቅ ፕሮጀክት ሲሰሩ የግዴታ ኮፒ ፔስት ካለማድረግ ይልቅ ኢንሄሪት ማድረግ ይቻላል አሁን ኢንሄሪታንስ የሚጠቅመው ነገር ለምሳሌ የራሳችሁን ክላስ የሰራችሁን እንበልና ከሞጁል ለምሳሌ አንድ ጌም ላይ ሲሰሩ ፓይ ጌም የሚባል ሞጁል አለና ከፓይ ጌም ስፕራይት አለ የኢሜጅ ላይክ የካራክተራችሁን ኢምፖርት የምታደርጉበት ያ ክላስን ስትሰሩ የፓይ ጌም ስፕራይት ላይ በሚሊየን ምናምን ተጽፎላችኋል እሱንን ከምትሰሩት ወይ ኮፒ ፔስት ከምታደርጉት ኢንሄሪት አድርጋችሁ የፓይ ጌም ስፕራይቱን እዛ ጋር ይኖራል ኢንቪዚብል ሆኖ የሱን ፋንክሽን መጠቀም ይችላል ስለዚህ ለዚህ ነገሮች ኢንሄሪታንስ ይጠቅማል ስለዚህ ያው በዚህ መልኩ 25 ቪዲዮዎች በአመት በአንድ አመት ውስጥ የፓይተን ቱቶሪያል የለቀቁ ተጨርሷል ይሄ ፓይተን ሲሪየሳችን about በሳምንት ወይ በ15 ቀን አንድ ቪዲዮ መልቀቅ እንበለው እና ኦልሞስት የሁሉም ቪዲዮ ቪው ሲደመር አንድ 15000 20000 ሰው አይቷል በጣም አመሰግናለሁ እና ምንድነው አሁን ይሄ የኔ ማስተምሮ ነገር የመዝናኛ ኢንተርቴይንመንት ፊልም እንደዚህ አይነት ነገር አይደለም አሁን እንደዛ አይነት ነገር ቢሆን በጣም ብዙ ሰው ያያል ምክንያቱም እነዚህ መዝናኛ አይነት ነገር ነው ሰው የሚፈልገው ግን የትምርታዊ ነገር ብዙ ሰውም አያውምና የሚችል ሰው ሼር ያረጋ ሌላ ሰው እንትን ያስፋፋ ለራሳችሁ ለጓደኞቻችሁ ለልጆቻችሁ መማሪያ ለአይቲ ክለብ ካላችሁ ለመማር እንደዛም ነገር በጣም ጥሩ ይሆናል አሁን ይሄ ቪዲዮ ከለቀቁት በኋላ ሁሉንም ጭኜ አንድ ላይ አድርጌ አንድ የ2 ሰዓት የ3 ሰዓት ቪዲዮ ሆኖ ይለቀቃል እለቀዋለሁና በዚህ መንገዱ 25 ቪዲዮ ስለ ፓይተን ለቀቄ አልቋል ይሄ ማለት እንትን እኔም በቃ ዩቲዩብ ቻናሌን በቃ መልቀቅ አቆማለሁ ሳይሆን ከዚህም በላይ ሌላ ቪዲዮዎች ለቃለሁ ግን የፓይተን ሲሪሳችን አልቋል ማለት ተጠናቋል ማለት ነው ደስ ይላል እናንተም ለጆቻችሁ ለጓደኞቻችሁ ሼር ያደርጋችሁ ማገዝ ትችላላችሁ አሁን ይሄን ከለቀኩት በኋላ ደግሞ ተአጠራቀመ ሁሉንም እለቀዋለሁ ስለዚህ ደስ ይላል ጨርሰናል ሌሎቹንም ማየት ትችላላችሁ